Hallelujah, Askeri. ልክ ዮሐንስ ሐዋርያ ዮሐንስ ሐዋርያ
ወዘኒና ወው ኮንታዋታን ዛሪያውን ለዲ ወስከራማንጂ ነው ክምበን ተውጣሉን ክምውጥ ተማናው ወዘኒ ወዘሪና ባይ እንጂ ነው ዘገቻው ነው ይነበን ነገር ይወጥኔ ወጣው ቆንደነ ወዲና ወሰማን ወንጂ ነው ክም ለከሞኒ ከማንት ምን ይተኩን ስታቪየም ምስሊኖ ስታቪየን ስምጣሙን ተውል ኢየሱስ ክርስቶስ ወዘንተ ንጽብ ለከሙ ካንት ስትከሙ ስንተ ተኩን ለከሙ ከማንት ምን ይተኩን ስታቪየም ምስሊኖ ስታቪየን ስምጣሙን ተውል ኢየሱስ ክርስቶስ ወዘንተ ንጽብ ለከሙ ካንት ስትከሙ ስንተ ተኩን ለከሙ ዘቲ እት የናንተ ዘመና ስካት ምን ይወንጂ ወዘንተ ንጽብ ለከሙ ስንተ ተኩን ለከሙ ዘቲ እት የናንተ ዘመና ስካት ምን ይወንጂ ወዘንተ ለወልድ ለታውና ሀደ መለፊ ያለና መለፊ